ሀገራዊ ማንነትና እሴት እየላለ መምጣቱ አሁን ለገጠመን ችግር ዋነኛ ምክንያት መሆኑን የባህር ዳር ከተማ አስተዳደር ምክር ቤት አባላትና የከተማዋ ነዋሪዎች ተናገሩ። የባህር ዳር ከተማ አስተዳደር ምክር ቤት ሀገራዊ ማንነት በሚል ሀገራዊ ጉዳዮች ላይ ያተኮረ ውይይት አድርጓል። ጌታቸው ገደፋው ተጨማሪ ይነግረናል። የባህር ዳር ከተማ አስተዳደር ምክር ቤት ሀገራዊ ማንነትና ሀገራዊ እሴት ለጠንካራ ሀገረ መንግስት ግንባታ በሚል ሀገራዊ ጉዳዮች ላይ ተቀራራቢ ግንዛቤ ለመፍጠር የሚያስችል ውይይት አካሂዷል። ከጊዜ ወደ ጊዜ እየላላ የመጣውን ሀገራዊ ማንነትና እሴት ማጠናከር የውይይቱ ዋነኛ ዓላማ መሆኑን የባህር ዳር ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ አቶ ፍትሐ ነገስት በዛብህ ገልጸዋል። ወደ ቀደመው ሀገራዊ ማንነቱ እና ወደ ቀደመው ሀገራዊ እሴት አክብሮ መሄዱ መመለስ ያለበት በመሆኑ በዚህ ሂደት እንግዲህ ከምንም በላይ የከተማ ምክር ቤቱ እንደ ህዝብ ተቋም ኃላፊነት አለበት። ህዝብን የማነቃነቅ ኃላፊነት አለበት። ህዝቡን አነቃንቆ የተሸረሸሩ ማንነቶችና የተሸረሸሩ እሴቶችን ማህበረሰቡ ከቤተሰብ ጀምሮ እንዲነቃነቅ በማድረግ ከቤተሰብ ጀምሮ በማረምና በማስተካከል በማጠናከር የላሉትን እሴቶችና ሀገራዊ ማንነቶችን በማጠናከር ወደ ቀድሞ እንዲመለስ የማድረግ ዓላማ የያዘ ውይይት መድረክ ነው የነበረው። ሀገራዊ ማንነትና እሴቶች እየላሉ መምጣታቸው አሁን ለደረስንበት ችግር ምክንያት መሆኑን የውይይቱ ተሳታፊዎች አንስተዋል። እነዚህ ሀገራዊ ማንነቶችና እሴቶች እንዲጎለብቱ እንሰራለን ያሉት አስተያየት ሰጪዎቹ በመንግስት በኩልም ልዩ ትኩረት እንዲሰጠው ጠይቀዋል። ይህን የነበረ ባህላችን እንዲመለስ አሁን ይህንን እንዲታሸግና እንዲመካከር አድርጋችሁ በማምጣታችሁ እንዲያው ፈጣሪን ለምኘው ስለምነው ቀጥ ለት መለምነው ደርሶልኛል ነው ምል። ሌላው በምግግር እኮ ነው የበለጠጉ አገሮች የበለጠጉ እንጂ መጀመሪያ እኮ በጦርነት ወድመው ነው። ጦርነቱ የማይጠቅማቸው መሆኑን አውቀውት ታርቀው በሰላም ተማክረው በሰላም ገንብተው የሚኖሩ ወደ ታች እየወረድን ስንመጣ የምንደርሰው እንደ አማራ ከአማራ ወርደን እንደ ዞን እንደ ወረዳ ለእኛም ደግሞ እንደ ከተማ ከከተማም ወርደን እንደ ቀበሌ እንድናስብም ጭምር አሁን እያስገደደን ነው። ልማትን ማደናቀፍና ወገንን ማህበረሰቡን የራስን ወገን መግደልና መቀማት ነው ጀግንነት፣ እንደ ጀግንነት የተያዘው በአሁኑ ሰዓት ማለት ነው። የድሮ ጀግንነታችን እና ታታሪነታችን ሲጠቀስ አባቶቻችን በአንድነት ተነስተው በኋላ ቀር መሳሪያ ሀገርን የሀገርን ሉዓላዊነት አስከብረው ለአፍሪካም ተምሳሌነት የነጻነት ተምሳሌነት አድርገው አቆይተዋል። በውይይት የተነሱ ሀሳቦች ከመንግስት ከወጣቶችና ከአጠቃላይ ማህበረሰቡ ምን ይጠበቃል የሚለውን ያመላከቱ በመሆናቸው ለቀጣይ ስራ ግብዓት ተደርገው የሚወሰዱ ናቸው ያሉት ደግሞ የባህር ዳር ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ጌታቸው ግዛቸው ናቸው። ማህበረሰቡ ከሰላም አኳያ ከመንግስት ምን ይጠበቃል፣ ከህዝቡ ምን ይጠበቃል፣ ከወጣቶች ምን ይጠበቃል፣ ከማህበረሰቡ ቶታል ምን ይጠበቃል ብሎ የተነሱት ሀሳቦች አንደኛ ለቀጣይ ስራዎቻችን በጣም ግብዓት ናቸው የሚል ጥቅል ሀሳብ ነው ያለው። በውይይቱ የሀገራዊ ማንነት ታሪክ፣ የሀገራት ተሞክሮና የኢትዮጵያ ሀገራዊ ማንነት መገለጫዎች ቀርበው ውይይት የተደረገባቸው ሲሆን በውይይቱም የምክር ቤት አባላት፣ የባህር ዳር ከተማ የሀገር ሽማግሌዎች፣ ወጣቶችና ሴቶች ተሳትፈዋል።